ሰላም ጤና ይስጥልን ከኦሮሚያ ሚዲያ ኔትወርክ ለተ አማርኛ ዜና ሰዓት ላይ ደስናል ዜናውን በምራት አብራች ቆይታ አማርገነ ስለዲን ሁሴን ነኝ የተባበሩት መንግስታት በመጋቢት ወረጋማሽ ላይ በተደረገ የመልቲክላስተር የመጀመሪያ ፈጣን ግምገማ በአማራ ክልል ኦሮሞ ልዩ ዞን ከ175 በላይ ሰዎች አስቸኳይ የሰብ እርዳታ ይፈልጋሉ አለ በኦሮሚያ በደቡብ አማራ እንዲሁም ሶማሌ ክልል በተፈጠረው የሰብዊ ቀውስ በየደረጃው ጣልቃ መግባት እንደሚያስፈልግ ተቋሙ ጠቁሟለ ተጭማሪ ዜገባ አዘጋጅተናል በአማራ ክልል ኦሮሞ ልዩ ዞን አራት ወረዳዎች 175 ሰዎች አስቸኳይ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት አስታውቋል የተባበሩት መንግስታት ድርጅት የሰብዊ ጉዳዮች ማስተባበሪያ ሰሞኑን ባወጣው አዲስ ሪፖርት በልዩ ዞኑ አራት ወረዳዎች ከፍተኛ የሆነ የሰብዊ ቀውስ መኖሩን ጠቁሟል በአካባቢው ለተፈጠረው የሰብዊ ቀውስ ተደጋጋሚ ግጭት የውባትንኝ ወረርሽኝና ረሃብ የሕዝቡን አካባቢ በማበላሸቱ አስተዋጽኦ አድርጓል ብሏል በአካባቢው ባለፈው ወር ብቻ የተፈጠረውን ግጭት ተከትሎ የተፈናቀሉት ሰዎች ምርትና ምግብ ቀርተዋል የሚለው ዘገባው ወደ አካባቢያቸው የሚመለሱት ደግሞ የምግብ ዋስትናቸው ዝቅተኛ በመሆኑ የምግብ እርዳታ ያስፈልጋቸዋል ብሏል እንደዎቻ ዘገባ በቅርቡ በተነሳው ግጭት ለተጎዱ ወገኖች የምግብ እርዳታ ተሰጥቷቸዋል ይሁን እንጂ ሮቢት ወረዳን ጨምሮ አንዳንድ አካባቢዎች ሙሉ በሙሉ እርዳታ አላገኙም በአካባቢው አስፈላጊ የጤናና ስነምግብ ምግብ አገልግሎት ባለመሰጠቱ የህፃናትና ነፍሰጡር እንዲሁም የሚጠቡ ሴቶች ተጋላጭነት ወደ ከፍተኛ ደረጃ የተመጣጠነ ምግብ እጦት እያደገ ነውም ብሏል በዚህ እንዳለ በሰሜን ኢትዮጵያ ከፍተኛ የህብረተሰብ ጤና ስጋቶች ተቅማት ከፍተኛ የምግብ እጥረት ጋር የተያያዙ የጤና ችግሮች አጣዳፊ የመተንፈሻ አካላት ኢንፌክሽን ወባና ታይፎይድ እንዲሁም ትኩሳት መሆናቸውን የተባበሩት መንግስታት አስታውቋል ድርቅ በተከሰተባቸው የኦሮሚያና ሶማሌ ክልሎች ደግሞ የኮሌራ ተጠቂዎች ቁጥር በ50 መቶ ከፍ ብሏል ይላል ሪፖርቱ በኦሮሚያና ሶማሌ ክልል በድርቅ በተጎዱ አካባቢዎች የጣለው ዝናብ መሰረታዊ ወይንም ምንም አይነት የንጹሐን አገልግሎት በኦሮሚያና ሶማሌ ክልል በድርቅ በተጎዱ አካባቢዎች የጣለውን ዝናብ ተከትሎ መሰረታዊ ወይንም ምንም አይነት የንጹህ አገልግሎት በሌላቸው ቦታዎች የኮሌራ ወረርሽኝ በፍጥነት እንዲስፋፋ አስተዋጽኦን አድርጓል በኦሮሚያ ክልል በቦረና የጣለው ከባድ ዝናብ በድሬና ዱብልቅ ወረዳዎች የሚገኙ 27 የሚጠጉ የድርቅ ተፈናቃዮች በመጠለያዎቻቸው ላይ ጉዳት በመድረሱ ጣልቃ መግባት ያስፈልጋል ብሏል ድርጅቱ በመግለጫ በደቡብ ክልል ደቡብ ኦሞዞን አስተዳደር በተፈናቃይ ቦታዎችና በዳሳ ነጭ ወረዳ ውስጥ ያለው ከፍተኛ የጎርፍ አደጋ አሳሳቢ መሆኑንም ዘገባው ጠቁሟል መንግስት ትክክለኛ እርቅና ሰላም ከኦሮሞ ህዝብ ጋር ለማምጣት ከፈለገ በተጨባጭ እርምጃ ማሳየት አለበት ተባለ የኦሮሞ ለመዋጋት በሚል በየቦታው በንጹሃን የኦሮሞ ተወላጆች ላይ የተከፈተው ጦርነትንና ጥቃት መቆም አለበት ያሉት የተለያዩ የኦሮሞ ተወላጆች መንግስት ከስራዊት ጋራ ሰላም ለማውረድ የገባውን ቃል ተግባራዊ ማድረግ ይገባበታል ብለዋል ከዚህም በተጨማሪ መንግስት ያለንዳች ወንጀል በየእስር ቤቱ እያሰቃያቸው ያሉትን የኦሮሞ ግንባር አመራሮችና አባላትን ጨምሮ ሌሎች በሺዎች የሚቆጠሩ የፖለ የፖለቲካ እስረኞችን ከእስር መልቀቅ ይገባዋል ብለዋል አስተያየት ሰጪዎች ጫልቱ ተፎ ተጨማሪ ተገባላት በስልጣን ላይ ያለው መንግስት የኦሮሞ መንግስት ነው ተብሎ በአማራ ሊቃን በየመድረኩ ቢነገርም እውነታው ከዚህ የራቀ ስለመሆኑ እየሆነ ያለውን ማየት ብቻ በቂ ነው የብልጽግና መንግስት ከኦሮሞ ነጻነት ሰራዊት ጋር ደማፋሳሽ ጦርነት ማድረግ ከጀመረ አራት ዓመታት አልፈውታል አባገዳዎችን ጨምሮ በሺዎች የሚቆጠሩ ሰላማዊ የኦሮሞ ተወላጆችን በጅምላ የረሸነ መሆኑ መዘንጋት የለበትም ብለዋል ወይም የሚያነጋግራቸው አስተያየት ሰጪዎች ከዚህም በተጨማሪ የኦሮሞ ነጻነት ግንባር አመራሮችና አባላትን ጨምሮ ብዙ ሺዎች በመላ ኦሮሚያ በየእስር ቤቱ በመዋቀቅ ላይ ይገኛሉ የኦሮሞን ህዝብ በድሮን ጭምር የጨፈጨፈውን መንግስት የኦሮሞ መንግስት ነው ብሎ የዳቦ ስም መስጠት ለፖለቲካ ጨዋታ ካልሆነ በስተቀር ትርጉም የለሽ እንደሆነ ነው የተናገሩት እንዲያውም መንግስት ከኦሮሞ ህዝብ ጋር የገባውን እስከ ጦርነት የደረሰውን አለመግባባት በእርቅ ለመፍታት ከፈለገ ነገሮችን ከሚያባበሱ ድርጊቶች ተቆጥቦ የፖለቲካ እስረኞችን መፍታት አለበት ብለዋል ኦኤምን ያነጋግራቸው አስተያየት ሰጪዎች ያለምንም ወንጀል በየእስር ቤቱ የተሳቃዩ የሚገኙ የኦሮሞ ነጻነት ግንባር አመራሮችን ጨምሮ በሺዎች የሚቆጠሩ የኦሮሞ የፖለቲካ እስረኞችን መንግስት እንዲፈታም ጥሪ አስተላልፏል ከዚህም በተጨማሪ መንግስት ከኦሮሞ ነጻነት ሰራዊት ጋር ያለውን ችግር በሰላማዊ መንገድ ለመፍታት በተለያዩ መድረኮች ላይ ቢገልጽም የመንግስት አካሄድ ለፖለቲካ ፍጆታ እንጂ በእውነት ከኦሮሞ ህዝብ ጋር እርቅ አለመፈለጉን በግልጽ ያሳያል ብለዋል በሁሉም የኦሮሚያ ማዕዘናት የተሰማራው የመንግስት ጦር አሁንም ንጽዋንን እያደነ እየገደለ እየዘረፈ ና እያስረ ይገኛል ነው ያሉት በተለያዩ የኦሮሚያ አካባቢዎች የኦሮሞ ነጻነት ሰራዊት ደጋፊዎች ናችሁ በማለት ዛሬም የመንግስት ኃይሎች ንጽዋንን እየገደሉ ነው ሺዎችን በአዲስ መልክ በየእሰር ቤቱ እያጉሩ ይገኛሉ ብለል ሁኔታው መንግስት በየመድረኩ ከሚናገረው እርቅና ሰላም ጋር የሚጻረር እንደሆነም ጠቁመዋል የአውሮፓ ህብረት የውጭ ጉዳይ ከፍተኛ ተወካይ ጆሴፍ ቦረል የአውሮፓ ህብረት ከኢትዮጵያ ጋር ያለውን ግንኙነት ቀስ በቀስ እንደሚያሻሽል ገለጹ በኢትዮጵያ የእርስ በርስ ጦርነት ምክንያት የምዕራባውያን ተቋማትና አገሮች ከኢትዮጵያ ጋር ያላቸውን ግንኙነት ተዳክሟል ተጨማሪ ዘገባ አዘጋጅ ትናንት የአውሮፓ ህብረት በትግራይ ያለው ሁኔታ ከኢትዮጵያ ጋር ያለውን ግንኙነት ለማሻሻል ወሳኝ ነው ብሏል ቦረል ይህን የተናገሩት ከዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በዩናይትድ ስቴትስ ና በአውሮፓ ህብረት ግንኙነት ላይ በብራሰልስ በመከሩበት ወቅት ነው ጆሴፍ ቦረል በሰሜን ኢትዮጵያ ያለው ሁኔታ ከፍተኛ ጉዳት አድርሶ እንደነበርና እንደድሎ ነው ችግሮቹ እየተፈቱ መሆናቸውን ተናግረዋል በሰሜን ኢትዮጵያ የጦርነቱ መቆም ከዓለም ምርጥ ዜናዎች አንዱ ነውም ሲሉ ተደምጠዋል ቦረል የአውሮፓ ህብረትና የዩናይትድ ስቴትስ የተጀመረውን ለውጥ ለማስቀጠል እጅ ለእጅ ተያይዘው መስራታቸውን መቀጠል አለባቸውም ብለዋል ለኢትዮጵያና ለትግራይ መንግስታት የምናስተላልፈው መልእክት ግጭቱን ለመፍታት እየተወሰደ ያለው እርምጃ በቅርበት እየተከታተልን መሆኑን ነው እያሉት በሆረን ህብረቱ ከጦርነት በኋላ ከኢትዮጵያ ጋር ያለውን ግንኙነት በተቻለ ፍጥነት እንደሚያድስም ተናግረዋል በሰሜን ኢትዮጵያ በተካሄደው ጦርነት ውስጥ እየተሳተፉ ሁሉም አካላት ሰፊ የሰብአዊ መብጠሰት መፈጸማቸውን የተለያዩ ዘገባዎች ያመለክታሉ የተባበሩት መንግስታት ድርጅት በጦርነቱ ወቅት የተፈጸሙ የሰብአዊ መብት ጥሰቶች የጦር ወንጀሎች መሆናቸውን ገልጿል ይህንን ተከትሎም ኢትዮጵያ የአውሮፓ ህብረትን ጨምሮ ከምዕራባውያን ሀገራት ጋር የነበራት ግንኙነት ተስተጓጉሏል የአውሮፓ ህብረት ለኢትዮጵያ መንግስት ይሰጥ የነበረውን የ ሚሊዮን ዩሮ የበጀት ድጋፍም አቋርጧል ጆሰፍ ቦረልን ጨምሮ የአውሮፓ ህብረት ባለስልጣናት በጦርነቱ ምክንያት የኢትዮጵያ መንግስት አጥብቆም ሲተቹ ቆይተዋል የአውሮፓ ህብረት ከበጀት ድጋፍ በተጨማሪ በየአመቱ በአማካይ 214 ሚሊዮን ዩሮ የልማት እርዳታ ለኢትዮጵያ ይሰጣል ሲል የአውሮፓ ህብረት ድረገጽ ዘግቧል ወደ ሌላ ዜና ስናልፍ የአማራ የፖለቲካ ኃይሎች የተለያዩ ቡድኖችን በህቡ በማደራጀት በተለያዩ ዩኒቨርሲቲዎች ውስጥ ግጭትና ብጥብጥ ለመፍጠር እየሰሩ መሆኑንና በሰላም ላይ ትልቅ አደጋ እየደቀነ መሆኑን የተለያዩ አስተያየት ሰጪዎች ለኦኤምኤን ተናገሩ ዩኒቨርሲቲው ከተለያዩ ብሔር ብሔረሰቦች የተውጣጡ ተማሪዎችን የሚገኙበት ስፍራ ነው ያሉት አስተያየት ሰጪዎቹ ዩኒቨርሲቲዎች ውስጥ ግጭትና ብጥብጥ ለመፍጠር ማሰብ ሀላፊነት የጎደለው ተግባር ነው ብለዋል ጫልቱ ተፎ ዘገባ ናት ዩኒቨርሲቲዎች ውስጥ የተለያየ ብሔርና ሃይማኖት ያላቸው ተማሪዎች እንደ መገኘታቸው የብሔር ወይም የሃይማኖት ግጭት ቢነሳ አስከፊ ጉዳት እንደሚያደርስ አስተያየት ሰጪዎች አስረድተዋል አክለውም በዩኒቨርሲቲዎች ውስጥ የሚነሳ ግጭትና ብጥብጥ ወደ ሌላ የማህበረሰብ ክፍል የመዛመት እድሉ ከፍተኛ እንደሆነ ገልጸዋል የጸጥታና ደህንነት የጋራ ግብር ኃይል ባወጣው መግለጫ በህቡ የተደራጀው ቡድን በተለያዩ ቦታዎች ግጭትና ብጥብጥ ለመፍጠር እየሰራ መሆኑን ይጠቁማሉ ይህንን አላማውን ከግብ ለማድረስም በተለያዩ ቦታዎች አደረጃጀቱን እያጠናከረ ይገኛል ተብሏል እንዲሁም በሀገሪቱ በሚገኙ ዩኒቨርሲቲዎች ተማሪዎችን በአካባቢያቸው ከሚኖሩ የብሄሩ ተወላጆች ጋር አስተሳስሮ የማደራጀት ስራ ሲሰራ እንደቆየ መግለጫው ይጠቁሟል ይህ በህቡይ እየተደራጀ ያለው ቡድን በአማራ ሊቃን የሚመራና በጦር መሳሪያ በመታገዝ በከተማ ላይ ጥቃት ለመፈጸም እየሰራ ያለ መሆኑ ታውቋል ቡድን ዋና ኢላማ በተለያዩ ቦታዎች ያሉ የኦሮሞ ተወላጆች በተለይም ለኦሮሞ ህዝብ መብት በመታገል የሚታወቁ ግለሰቦች መሆናቸውን ሾልኮ የወጣው ሰነድም አመላክተዋል ከዚህም በላይ አንዳንድ ቦታዎች ጥቃት መድረሱን ለኦይሜን የደረሰው መረጃ አመላክተል በመሆኑም መንግስት በተለይም በዩኒቨርሲቲዎች ውስጥ ግጭትና ብጥብጥ እንዳይነሳ ከመቸውም ጊዜ በላይ ጥንቃቄ ማድረግ እንዳለበት ለኦይሜን አስተየታቸውን የሰጡት ግለሰቦች መክረዋል በተጨማሪም ብሄሩ ብሔረሰቦች በጋ በመሆን ግጭት ለማስነሳት የሚሞክረውን ኃይል እንዲከላከሉ ጥሪ አቅርበዋል በመጨረሻም የአገው ሸንጎ ከመደበኛ የፖለቲካ ድርድር ውጪ በአማራ ክልል እየተሞከረ ያለውን የሽምግልና ጥያቄ ውድቅ ማድረጉን አስታወቅም በአማራ ክልል ዋግም ራዞን በመንቀሳቀስ የሚታወቀውና በተለምዶ የአገው ሸንጎ እየተባለ የሚጠራው የአገቡ ዲሞክራሲያዊ ንቅናቄ ታጣቂ ኃይል የአማራ ክልል ግጭቱን በሽምግልና ለመፍታት እያደረገ ያለውን ጥረት ውድቅ ማድረጉን ለአዲስ ስታንዳርድ ገልጿል የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳ ላይ ጣሰው የአማራ ክልል ከአገው ሸንጎ ጋር እርቅ ለመፈጸም የሀገር ሽማግሌዎችንና ከፍተኛ የመንግስት አመራሮችን ወደ አካባቢው መላኩን ተናግረዋል ሆኖም የአገው ሸንጎ የውጭ ግንኙነት ኃላፊ እንደተናገሩት አቶ ባሬ በሬ ለአዲስ ስታንዳርድ ምንም እንኳን የቡድኑ አመራሮች ከመንግስት ጸጥታ ኃይሎች ና የክልሉ እንዲሁም የዞኑ አመራሮች ጋር ቢገናኙም ስምምነት ላይ መድረስ አለመቻሉን ገልጸዋል ለዚህም ዋናው ምክንያት የአማራ ክልል መንግስት ፍላጎት ግጭቱን በሽምግልና መጨረስ መሆኑን ነው የተናገሩት ሆኖም የአገቡ ኃይሎች በበኩላቸው ጉዳዩን በመደበኛ ድርድር መጨረስ እንደሚፈልጉ ገልጸዋል አቶ ባዬ ባሬም ለእኛና ለህዝቦቻችን በሰነድና በፍርሚያ የሚጠናቀቅ መደበኛ የፖለቲካ ድርድር ማድረግ ወሳኝ ነው ብለዋል ይህም ግባችንን ለማሳካትና ዘላቂ ሰላም ለማምጣት ይረዳል ሲሉ አብራርተዋል አድማጭ ተመልካቻችን ለታይ ዜናችንን በዚህ ጨርሰናል ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ እንድትከታተሉ ጋበዝኩኝ ዜናውን ስለተከታተላችሁ ምስጋናችን ከፍ ያለ ነው ሰላም